በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሚሆን በአብ ወወልድ ወመንፈስ ቅዱስ ስም በእውነት አምነን ለዓለም ሁሉ ቤዛ የሚሆን ዓለምን ሁሉ የሚያድን የመድኃኔዓለምን የሞቱን የመከራውን ነገር የሚናገር በዕለተ ረቡዕ የሚነበብ መጽሐፍ ይህ ነው። ድርሳነ ማሕየዊ ዘረቡዕ ምዕራፍ 1። በነጋም ጊዜ ጌታችን ኢየሱስን ይገድሉት ዘንድ የካህናት አለቆች፣ ጸሐፊዎችና መምህራን ተማከሩ። ከእስር ቤት አውጥተው በጽኑ ገመድና ሰንሰለት አስረው ወደሚፈርዱበት አደባባይ ወሰዱት። ከቀያፋ ቤት እስከ ፍርድ አደባባይ ድረስ 133 ጊዜ በተነጠፈ ደንጊያ ላይ ቆተቱት። ያለ ርኅራኄ መቱት። ብዙ በደበደቡትም ጊዜ ፈጽሞ ከምድር ላይ ወደቀ። ዳግመኛም እየደበደቡ ከፊታቸው አቆሙት። እሱ ግን መቆም የማይቻለው ስለሆነ ወደቀ። እየደበደቡም በእውነት ክርስቶስ አንተ እንደሆን ገልጸህ ንገረን አሉ። ጌታችን ኢየሱስም አላምን አላችሁ እንጂ እኔስ ነገርኳችሁ። ብጠይቃችሁም አትመልሱልኝ ወይም አትተውኝ። ነገር ግን እላችኋለሁ፣ እንግዲህ የሰው ልጅ በእግዚአብሔር ኃይል ቀኝ ተቀምጦ ታዩታላችሁ። ሁሉም የእግዚአብሔር ልጅ አንተ ነህን አሉት። ጌታችን ኢየሱስም እኔ እንደሆንኩ እናንተ ትላላችሁ አላቸው። ስለ እርሱም ምስክር ለምን ትፈልጋላችሁ? እነሆ እኛ በአንደበቱ ሲናገር ሰማ ነው አሉ። ሁሉም በአንድነት ተነስተው እየደበደቡ ወደ ጲላጦስ ወሰዱት። ጲላጦስም ወደ እነርሱ መጥቶ ይህ ሰው ወደ እኔ ያመጣችሁት ነገሩስ በደሉስ ምንድን ነው አላቸው። አይሁድም መልሰው ክፉ አድራጊስ ባይሆን ወደ አንተ ባላመጣ ነው ነበር አሉት። ጲላጦስም እናንተ እንደ ሕጋችሁ ፈርዳችሁ ቅጡት አላቸው። አይሁድም ማንንም ልንገድል እኛ አይገባንም አሉ። በማናቸው ሞት ይሞት ዘንድ ስላለው ለነሱ ሲያመለክት ጌታችን ኢየሱስ የተናገረውን ነገር ይደርስ ይፈጸም ዘንድ ነው። የሚሞተውም ተሰቅሎ ነው እንጂ በደንጊያ ተወግሮ አይደለምና። ያን ጊዜውም አይሁድ በጌታችን በኢየሱስ ላይ በሌባና በወንበዴ ፊት ፈረዱበት። ያስያዘውም ይሁዳ የሞት ፍርድ እንደተፈረደበት ባየ ጊዜ ተጸጽቶ ከሕዝቡ መምህራኖችና ከካህናት አለቆች የተቀበለውን 30 ብር መልሶ ሰጣቸው። ይህን እውነተኛ ሰው ያስገደልኩ ንጹሕ ደምን ያፈሰስኩ እኔ በድያለሁ፣ አላበጀውም ብሎ ለሰ እኛ ከአንተ ጋር ምን አለን? ለራስህ እወቅ አሉት። ይህንንም ብር በአዳራሹ በትኖ ወደ ታላቅ እንጨት ሂዶ በእንጨቱ ላይ ገመድ አስሮ ተሰቀለ። ነገር ግን ያለ ንስሐ ተሰቅሎ እንዳይሞት ብሎ ጌታችን ኢየሱስ በቸርነቱ እንጨቱን ወደ ምድር አዘነበለው። ይሁዳም ተሰቅሎ ባለመሞቱ ተበሳጭቶ ወደ ሌላ እንጨት ሂዶ ተሰቀለ። ጌታችን ኢየሱስም ሁለተኛ ጊዜ በቸርነቱ ብዛት ተሰቅሎ እንዳይሞት እንጨቱን አዘነበለለት። እንጨቱም እንደገና እንዲናገር አደረገው። እንጨቱም እንደ ሰው ተናግሮ እንደ ወንድምህ
እንደ ጴጥሮስ ስለ ኃጢአትህ ንስሐ ገብተህ አልቅስ አለ። ጴጥሮስን ይቅር እንዳለው ያንተንም ኃጢአት ይቅር ይልሃልና። እንዲህ ብሎ በብዙ ጻርና መከራ ሳይሞት በሦስተኛው እንጨት ተሰቅሎ ዋለ። በሰርክም ጊዜ በጌታችን በኢየሱስ ፈቃድ እንጨቱ ወደ ምድር ጣለው። በመከራም 40 ቀን ተቀምጦ ንስሐ ሳይገባ በክፉ ሞት ሞተ። ወደ ምድር ወድቆም ጎኑ ተቀዶ አንጀት ወጥቷልና። የካህናቱም አለቆች ምሩን ተቀብለው ወደ ቤተ መቅደስ ልናስገባው አይገባም የደም ዋጋ ነውና አሉ። ተማክረውም በጌታችን በኢየሱስ እውቀት ለመጻተኛ መቃብር ይሁን ብለው ያንጥረኛውን ቦታ ከፉበት። ጌታችን ኢየሱስ ለድሆች ለእንግዶች በሕይወታቸውም በሞታቸውም ማለይታቸው ነውና ይኸውም ቦታ እስከ ዛሬ ድረስ የደም ቦታ ሲባል ይኖራል። አኬልዳማ የእስራኤል ልጆች የተስማሙበት ክቡር የሆነ የጌታችን ዋጋ 30 ብር ተቀበሉ ብሎ ነቢዩ ኤርምያስ የተናገረው ያም ጊዜ ተፈጸመ። ለአንጥረኛ ቦታ ሰጡት በማለት እግዚአብሔር እንዳዘዘ እናገራለሁ ያለው ደረሰ። አይሁድም ጌታችን ጲላጦስ ወዳለበት ቦታ ወሰዱት። ሲገባም አይተው ከዚያ ቦታ ቁሞ የነበሩ ጦሮች ሰገዱለት። አይሁድ ግን ጦሮች ስለሰገዱለት ተቆጡ። ወደ ጲላጦስም ዘንድ ገብተው በከንቱ ሐሜታቸውን አሞት። ጲላጦስም የመስገዳቸውን ነገር ይረዳ ዘንድ 6ቱ ጦሮች ወዳሉበት ቦታ ጌታችን ኢየሱስን ውሰዱት ብሎ አዘዘ። ጦሮቹም በኃይል እየሳቧቸው ሳለ ጌታችን ኢየሱስ ክርስቶስን ባዩ ጊዜ ሰገዱለት። አይሁድም ይህን ታምራት አይተው እንዲህ ያለ መድኃኒተኛ ሰው አላየንም ብለው ጮሁ። ከዚያም ጲላጦስ ጦሮች ወዳሉበት ቦታ ወጣ። በጲላጦስም ፊት ለጌታችን ለኢየሱስ እንዲህ ጦሮች 3 ጊዜ ሰገዱለት። ለጌታ እንዳሰጉለት ኃይለኞች ሰዎች በገመድ ሲስቧቸው ከማፈራቸው ብዛት የተነሳ እንደ አስማተኞች እንደ ኢያኔስ እንደ ኢያንደሬስ አስማተኛ ነው አሉት። ከማፈራቸውም ብዛት የተነሳ ከጲላጦስ ፊት ወስደው አቁመው ጌታችን ኢየሱስን አጣሉት፣ አካሰሱት። ለቄሳርም ግብር እንዳይሰጡ ሕዝቡን ሲያስግዳቸውና ሲከለክላቸው አገኘ ነው እያሉ እሱም የእስራኤል ንጉሥ ነኝ ይላል። እግዚአብሔርን ለእግዚአብሔር አድርጉ የቄሳርንም ለቄሳር ስጡ ካላቸው በኋላ ሐሰተኞች ሆነዋልና። እሱም ስለ ትሕትናው ግብሩን ከሰጣቸው በኋላ ጲላጦስ የአይሁድ ንጉሥ አንተ ነህን ብሎ ጠየቀው። ጌታችንም መልሶ እኔ ንጉሥ እንደሆንኩ አንተ ትላለህ አለ። ይህ ሰው ሰንበትን የማያከብር እግዚአብሔር ወገን ያይደለ ነው እያሉ ያጣሉትን ያካሰሱትን አሉ። በሰንበት ድውያንን አዳነ፣ የእውራንንም ዓይን አበራ፣ የሞቱትንም ሰዎች በሰንበት አስነሳ። በሥራው ሁሉ ሰንበትን ሻሪ ነው። እንዲህ ሲያጣሉ ሲያካስሱ እሱ ግን ምን አልመለሰላቸውም። ዳግመኛም ጲላጦስ ይህን ያህል ሲያጣሉ ሲያካስሱ አትሰማቸውምን አለው። ጌታችን ኢየሱስም ሹሙ ፈጽሞ እስኪያደንቀው ድረስ አንዲት ቃልስ እንኳን አልመለሰም። በሰንበት ተአምራትን የሚያደርግ ጌታችን ግን አባቱ በሰንበት ተአምራትን እንዲያደርግ እሱም በሰንበት የታመሙትን በእውነት አዳናቸው። የዕውሮችም ዓይን በሰንበት አበራ፣ የሞቱትንም በሰንበት አስነሳቸው። 2ኛ ምዕራፍ። በአዳራሹም ውስጥ እጁ የደረቀች አንድ ሰው አገኘ። አይሁድ ግን ያጣሉት ያካስሱት ዘንድ በሰንበት ያድነው እንደሆነ ብለው ይጠባበቁት ነበር። ጌታችን ኢየሱስም ይህን እጁን የደረቀውን ሰው ተነስተ በመካከላቸው ቁም አለው።
በሰንበት በጎ ማድረግ አይገባም ወይስ ክፉ ማድረግ? ሰውን ማዳንን ወይስ መግደል? ብሎ ጠይቃቸው ዝም አሉ። ጌታችን ኢየሱስም በዓይኑ አይቶ እጅህን ዘርጋ አለው። እጁንም ዘረጋ፣ ድና እንደ ሁለተኛይቱ ሆነችለት። ፈሪሳውያንም ከዚያ ወጥተው ጌታችን ኢየሱስን ይገድሉት ዘንድ ከሄሮድስ ሰዎች ጋር ተማከሩ። ጌታችን ኢየሱስም ከደቀ መዛሙርቱ ጋር ወደ ባህሩ ወደብ ሄደ። ያደረገውንም ታምራቱን ሰምተው ብዙ ሰዎች ተከተሉት። የታመሙትንም ሰዎች ሁሉ አዳናቸው። ነገር ግን እንዳትገልጹ ብሎ አስጠነቅቃቸው። አይሁድ ግን ሰንበት ሻሪ ነው አሉት። ሶስተኛ ምዕራፍ። ከወደፊቱ ሆዱ ያበጠ አንድ ሰው ነበር። ጌታችን ኢየሱስም ጻፍት ፈሪሳውያንን በሰንበት ሰው ማዳን ይገባልን ወይስ አይገባም አላቸው። እነርሱም ዝም አሉ። ጌታችን ኢየሱስም ይህ ሆዱ ያበጠውን ሰው ይዞ በሰንበት አድኖ ሰደደው። አይሁድ ግን ሰንበት ሻሪ አደረጉት። 18 ዓመት ጋኔን ይዞ የሚጥላት አንዲት ሴት ነበረች። እሷም ወባጣ ነበረች፣ ፈጽሞ መቆም አትችልም። ጌታችን ኢየሱስም ባያት ጊዜ አንቺ ሴት ከደዌሽ ትነሻል ብሎ በእጁ ዳሰሳት። ድናም በሰንበት ቀን ሄደች፣ እግዚአብሔርንም አመሰገነችው። አይሁድ ግን እርሱን ሰንበት ሻሪ ነው አሉት። አራተኛ ምዕራፍ። ጌታችን ኢየሱስም በሰንበት ቀን ከዚያ ሲያልፍ እውር ሆኖ የተወለደ ሰው አገኘ። ደቀ መዛሙርቱም መምህር ሆይ ይህ ሰው እውር ሆኖ የተወለደ በራሱ ኃጢአት ነውን ወይስ በዘመዶቹ? ብለው ጠየቁት። ጌታችን ኢየሱስም የእግዚአብሔር ሥራ በእሱ ላይ ይገለጥ ዘንድ ነው እንጂ ዘመዶቹም እሱም አልበደሉም አላቸው። ነገር ግን ብርሃን ሳለ የአባቴን ሥራ እሠራ ዘንድ ለእኔ ይገባኛል አላቸው። አንድ ሰውስ እንኳን ሥራ ሊሠራበት የማይችለው ሌሊት ይመጣልና፣ በዚህም ዓለም ሳለሁ የዓለም ብርሃን እኔ ነኝ። ይህንም ካለ በኋላ በምራቁ አፈር ለውሶ ዓይኑን ቀብቶ ሄደ። በፈሳሽ ውሃ ታጠበው። ሄዶም ታጠበ፣ እያየም ተመለሰ። አይሁድ ግን ሰንበት ሻሪ አደረጉት። አምስተኛ ምዕራፍ። ጌታችን ኢየሱስም በሰንበት ወደ አልዓዛር መቃብር እያለቀሰ ሄደና ከመቃብሩ አፍ ያለው ደንጊያ አንሱ አላቸው። የሞተውም ሰው እህት ጌታዬ ሆይ ዛሬ አራተኛ ቀን ነውና ፈጽሞ ሸቷል አለችው። ጌታችን ኢየሱስም ብታምኚስ የእግዚአብሔርን ታምራቱን ጌትነቱን ታያለሽ አላልኩሽም አላት። ደንጊያውንም ከመቃብሩ ላይ አነሱት። ጌታችን ኢየሱስም ዓይኖቹን ወደ ሰማይ አቅንቶ አባቴ ልመናዬን ሰምተኛልና አመሰግንሃለሁ፣ ዘወትርም እንደምትሰማኝ ያውቃለሁ አለ። እኒህ የቆሙት ሰዎች አንተ እንደላከኝ ያምኑ ዘንድ እንዲህ አት እንጂ ይህ ካለ በኋላ አልዓዛርን አልዓዛር ና ወደ ውጭ ውጣ ብሎ ታላቅ ቃል አሰምቶ ተናገረ። ይኸውም የሞተው ሰው እጁም እግሩም ታስሮ እንደተገነዘ ፊቱም በልብሱ እንደተጠቀለለ ከመቃብር ውስጥ ወጣ። ጌታችንም መግነዙ ፈታችሁ ተው ይሂድ አላቸው። ሄደም እንዲህ ሙታንን የሚያነሳ የታመሙትን የሚያድን አምላክ ከጲላጦስ ፊት አቁመው አጣሉት፣ አካሰሱት። ስድስተኛ ምዕራፍ። እንዲሁም ካጣሉት ካካሰሱት በኋላ ሕዝቡንና ሊቃነ ካህናቱን በዚህ ሰው ላይ ያገኘሁበት በደል የለም አላቸው። ከገሊላ ጀምሮ እስከዚህ ድረስ በይሁዳ አውራጃ እያስተማረ ሕዝቡን ያውካል እያሉ ጮሁ።
ጲላጦስም ገሊላ ሲሉ ሰምቶ የገሊላ ሰው እንደሆነ ብሎ የገሊላ ሰው ጠየቀ። ሄሮድስ ግዛት እንደሆነ አውቆ ያን ጊዜ ሄሮድስ በኢየሩሳሌም ሳለ ወደ ሄሮድስ ላከው። በላከውም ጊዜ ጌታችን ኢየሱስ ከመገዛት ነፃ ሲሆን በትህትና ሄደ። እሱ የምድራውያን እና የሰማያውያን የገዢዎች ገዥ ሲሆን የምድራውያን እና የሰማያውያን ጌቶች ጌታ ሲሆን የሰማያዊ ንጉሥ ልጅ ሲሆን እሱ የምድርና የሰማይ ንጉሥ ሲሆን በደቀ መዝሙሩ በጴጥሮስ ከዓሣ ሆድ ወርቅ አውጥቶ ጉልበት ለሚቀበሉ ሰዎች ጉልበቱን በትህትና ሰጠ። ሄሮድስም ጌታችን ኢየሱስን ባየው ጊዜ የተወደደ ደም ግባቱን መልኩንና ብሩህ የሆነ ፊቱን ከማየቱ የተነሳ እጅግ ደስ አለ። ብዙ ሥራውን በሰማ ጊዜ ከብዙ ቀን ጀምሮ ሊያዩ ይወድ ነበርና የሚሠራውንም ሥራ ሁሉ ሊያዩ ይወድ ነበርና ብዙ ነገርንም መረመረው ጠየቀው። ጌታችን ኢየሱስ ክርስቶስ ግን ቃል አልመለሰለትም። ጸሐፍትና የካህናት አለቆችም ዝም ስላለ ቁሞ ያጣሉት ያካስሱት ነበር። ሄሮድስና ብላቴኖቹም ክፉ ነውሳ እያሉ ዘበቱበት። ጌታችን ኢየሱስ ሄሮድስ እንዳዘዛቸው ብዙ ገረፉት። ሥጋውም እየተቆራረጠ ደሙ እንደ ውሃ ወደ ምድር ፈሰሰ። ሄሮድስም ጌታችን ኢየሱስን ናቃለለው፣ በመገረፉም ያዘነ የተከዘ ሆነ። ጌታችን ኢየሱስንም ቀይ ልብስ አለበሱት። ይህም ሰው ሞት ይገባዋል ብሎ ወደ ጲላጦስ ላከው። ጠላቱ ስለሆነ ከቀድሞ ጀምሮ ሊገድለው ይወድ ነበርና ፈሪሳውያን እንደነገሩት ሄሮድስ ሊገድል ይፈልጋልና ከዚህ ሂድ ብለው ነገሩት። ጌታችን ግን የዚያን ጊዜ እንዳይገድለው ኋላ ግን ለጊዜው እንዲሞት አውቆ ይህን ቀበሮ ሄሮድስን ሂዳችሁ እንዲበሉት ብሎ ነገራቸው። እነሆ ጋኔኑን አወጣለሁ፣ ዛሬም ነገም ሕይወትን እሰጣለሁ፣ በሦስተኛውም ቀን ሥራዬን ፈጽሜ እሄዳለሁ በሉት አላቸው። ለመምህር በኢየሩሳሌም እንጂ ከኢየሩሳሌም ውጭ ሊሞት አይገባውምና። በዚችም በመከራው ቀን የፍቅርና የእርቅ ቀን የይቅርታ ቀን ኃጢአት የሚሰረይበት ቀን የሕይወትና የደህንነት ቀን ናትና ከቀድሞ ጀምሮ ጸብ ክርክር የነበራቸው ጲላጦስና ሄሮድስ ያን ጊዜ ተፋቀሩ። ጲላጦስም ከአደባባይ ገብቶ ጌታችን ኢየሱስን ጠርቶ የአይሁድ ንጉሣቸው አንተ ነህን? አለው። ጌታችን ኢየሱስም መልሶ ይህን የምትናገረው ከልብህ ነውን ወይስ ሌሎች ሰዎች ነገሩህን? አለው። ጲላጦስም እኔ አይሁድ ነኝን? ወገኖችህ የካህናት አለቆችም ወደ እኔ ያመጡህ አይደለምን? ምን ላድርግ? አለው። ጌታችን ኢየሱስም መንግሥትስ በዚህ ዓለም አይደለችም ብሎ መለሰ። መንግሥትስ በዚህ ዓለም ቢሆን አይሁድ ይዘው ወደ አንተ እንዳያመጡ ብላቴኖቼ በተዋጉልኝ ነበር። ዛሬስ መንግሥቴ በዚህ ዓለም አይደለችም። ጲላጦስም ንጉሥ ነሃ? አለው። ጌታችን ኢየሱስም እኔ ንጉሥ እንደሆንኩ አንተ ትላለህ አለው። ስለዚህ ነገር በእውነት ምስክር እሆን ዘንድ በዚህ ዓለም መጥቼ እመሰክር ዘንድ ሰው ሆኜ ተወልጃለሁ። ከእውነት የተገኘ ሁሉ ቃሌን ይሰማኛል። ጲላጦስም እውነት ምንድን ነው? አለው። ሰባተኛ ምዕራፍ። ጌቶች አብ መንፈስ ቅዱስ ሆይ አደራ አላችኋለሁ፣ እመቤቴ ማርያም አንቺንም እማልልሻለሁ። ጌታ ኢየሱስ ክርስቶስ በነፍስና በሥጋው በተቀበላቸው መከራዎች ሁሉ በመቸንከሩም የሾህ አክሊልን ተቀዳጅቶ በመሰቀሉ በሞትም ወደ ሲኦል በመውረዱም በጦር በመወጋቱም ጌታችን ኢየሱስ ክርስቶስ በመቀበሩ ኃጢአቴን ይቅር ትለኝ ዘንድ ከኃጢአቴን ፍዳ ሁሉ ታድነኝ ዘንድ አሜን። የረቡዕ ተአምር። በቅዱስ ወንጌል እንደተነገረ በሰንበት ቀን የተደረገ ተአምር ይህ ነው። ከታመመ
38 ዘመን የሆነው አንድ ሰው ነበር። ጌታችን ኢየሱስም እሱም ባልጋው ላይ ተኝቶ ባየው ጊዜ ደዌው እንደዘገየበት አውቆ ልጅን ትወዳለህን? አለው። ወደሚቀመጡበት የሚያወርደኝ ሰው የለኝም፣ ዘመድም የለኝም እንጂ አሁን ጌታዬ እኔስ ልድን ወዳለሁ አለው። እኔም በመጣሁ ጊዜ ሌላው ቀድሞኝ ይወርዳል። ጌታችን ኢየሱስም በሰንበት ተነስተ አልጋህን ተሸክመ ሂድ አለው። ይህ ሰው ድኖ አልጋውን ተሸክሞ ሄደ። አይሁድ ግን ጌታን ሰንበት ሻሪ አሉት። የረቡዕ አርኬ ይገድሉ ተባብረው የካህናት አለቆች በአንተ ላይ የተማከሩብህ በሰው ፍቅር ገመድ የተያዝክ ክርስቶስ የቸርነትህ ነገር በመናገር አያልቅም። የትህትናህም ምስጢሩ ቋሚ ነው። በነግ ከግዞት ቤት ያወጡህ ክርስቶስ ከቀያፋ ቤት ጀምሮ እስከ ፍርድ አደባባይ በተሳለ ደንጊያ ላይ አይሁድ እየጎተቱ በየዕለቱና በየወሮቹ ጠብቀኝ። ቸረኛ አንተ ነህ፣ እንደምንደኛም አይደለህምና ጦሮች በአይሁድ ፊት የመንግሥትህን ገናንነት ይገልጡ ዘንድ በፊትህ የጦሮች ራሶች የሰገዱልህ ክርስቶስ ወደ ጲላጦስ ቦታ ባገቡ ጊዜ አቤቱ አንድ ሳይቀር ዕዳዬን አጥፋ፣ ቁጥሩንም ፈጽሞ ብዙ ነውና ለማጣላት በጲላጦስ ፊት ያቆሙ የእናትህ ዘመዶች በመፈራረቅም የሰደቡ ለማድህ ኃጢአት ማሰረይ የሆነ ክርስቶስ በገቢር በሐልዮ ብበድልም የኔን የባሪያን ኃጢአት አታስብ። ሊቃነ መላእክት በፍርሃት በፊት ሲቆሙ እንደ ባሪያ በጲላጦስ ፊት የቆምክ እኔ ባሪያህን የዚህን የግፍህን ልክ ባሰብኩ ጊዜ ክርስቶስ ትህትና ሕጹም ነው ሕጹም ነው፣ ትዕግሥትህም የሚያስደንቅ ነው አልኩ። እውነተኛ ሰው ስትሆን አይሁድ የገደሉ ክርስቶስ እግዚአብሔርን አባት ብታደርግ በንጉሥ ቄሳር በደል ያጣሉ። በደሌም በሥጋዬም በአፋ ነውና በደለኛ በሚሆን በሥጋዬ አቤቱ አንተ አስፈርልኝ። ክርስቶስ ሆይ ሁለቱ የካህናት አለቆች ከመረመሩ በኋላ አይሁድ የንጉሥ ወንጀለኛ ነው ባሉ ጊዜ ሄሮድስ ጲላጦስን መረመሩ። ከክርስቲያን ወንድሞቼ እኔ ትንሽ ነኝና እኔ ባሪያህን በሦስተኛ ሰማይ አንግሰኝ። ክርስቶስ ሆይ በልባቸው ከራቁ ዘንድ አንተን ከማክበር ተለይተው የሄሮድስ ወታደሮች በትሕትና የዘበቱብህ ቁጥሩን ማወቅ እስኪሳናቸው ድረስ አይሁድ የገረፉህ አንተን ለመያዝ በተጉ ጊዜ የአይሁድ ወገኖች እንደወደቁ ጠላቶቼ እንደነሱ የኋሊቱ ደቁ። ክርስቶስ ሆይ ፊትህን በማየት ልብ ደስ ካለው በኋላ ሄሮድስን የመግረፍ ፍርድ ያለ አግባብ የፈረደብህ ቀይ የሆነ የምልክት ልብስንም ያለበሰህ አቤቱ ኃጢአቴ በስቷልና ቀድሞ ልብህ በሰው እንደተጸጸተ አትጸጸትብኝ። ስቅለትን ከወደደ በኋላ ከሚያስፈራው ስቃይ ሞት ሁለት ጊዜ ያዳንከው አቤቱ የኃጢአቴን ምሕረት እስራኤል በይሁዳ ላይ ተገለጠ። ግን ሁለት ጊዜ ካዳንከው በኋላ ሰይጣን ይሁዳን በክፉ አሟሟት ሞቷልና የካህናት አለቆችና ወገኖችህ አስይዘውሃልና መማለጃ በመውደድ ምን ልሰራልህ? መስፍን ልህ ወደ መመስገኛ ቦታ መርተው ይወስዱ ዘንድ ቸርነትህንና ብርሃንህን ላክ አለ። ጌታ ኢየሱስ ክርስቶስ ሆይ የኔን የባሪያን ኃጢአትን አሰብ ለዘላለሙ አሜን። ድርሳነ ማርያም ዘረቁብ ተፈጸመ።
ጌታዬ